ጌታን እጅግ አርገን እናመሰግናለን። አንድ እግዚአብሔር ቃል በልቤ ይመጣ ነበር እየጸለይ እየዘመር ከዝማሬው ጋር ቃሉ በልቤ ይፈስ ነበር። ምንድነው የሚለው ይሄ ቃል? ቆይቼ እግዚአብሔር እንደጠናው እርሱም ዘንበላልልኝ ጮህቴን ሰማኝ ከጥፋት ጉርጓድ ከረግረግ ጭቃ አወጣኝ እግሮቼን በድንጋይ ላይ አቆማቸው አረማመዴንም አጸና አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ ብዙዎችም ያያሉ ይፈሩማል በእግዚአብሔርም ይታመናሉ ይላል። ሃሌሉያ። እና ይሄ የእግዚአብሔር ባሪያ ዳዊት ቆይቼ እግዚአብሔርን ደጅ ጠናው ይላል። ቆይቼ የሚለው በትግስት ነው የሚለው በሌሎች መልኩ በትግስት ፊቱን ፈለው ደጅ ጠናው እርሱም ዘንበል አለልኝ ይላል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ዘንበል የሚል አምላክ ነው። አሜን በሉ። ቆይቼ ይላል ፊቴን ፊቱን ፈለው ደጅ ጠናው ደጅ መጥናት ታቃላችሁ ደጅ ጠናው ይላል። ደጅ ጠናው ከዛ እሱም ማለት ዘንበል አለልኝ ጮህቴንም ሰማኝ ከጥፋት ጉርጓድ ከረግረግ ጭቃ አወጣኝና ይሄ ንጉስ ዳዊት ነው ዝም ብሎ ሄዶ ጭቃ ውስጥ ገብቶ እንዳይመስላችሁ ቅንያዊ አባባል ነው አይደል እሱ ጭቃ ጋር ምን ሊያረግ ይደርስ ግን ይው የገባሁበት ማጥ ነበር ስለ ጭቃ ዝም ብዬ ክፍል ሳጠና ስለ ጭቃ አስብ ነበር የረግረግ የሚባል ነገር አይታችሁ እንደሆነ አላውቅም እኔ አውቃለሁ ረግረግ የሚባል እና ይሄ የጥፋት ጉድጓድ የረግረግ ጭቃ ምን አይነት መሰላችሁ ትገቡና እስከ ወገባችሁ ድረስ ይደርሳል ከዛ በኋላ ያለ ሌላ ሰው እርዳታ በራሳችሁ መውጣት ማትችሉም ማለት አይ ልትወጣው አትችልም አንተ ገብተህበታል ሌላ አጋዥ ያስፈልጋል የሚጎትት የሚረዳ ካላገኘ አትወጣም እስከ ወገብ ድረስ ብትገባ በቃ ትቀራለህ አትወጣም በምንም ታምር ልትወጣት በጄ ይለዋለሁ ትልጅም የሚሰምጥ ነው በምን ልትወጣት ይችላል ምንድነው በሌላ አነጋገር ዳይት የሚለው በራሴ ልወጣበት የማልችለው ጭንቀት ተስፋ መቁረጥ ውስጥ ሀዘን ውስጥ ነበር ማንንም ሊያወጣኝ የማይችልበት እርዳታ የሚያስፈልገኝ ቦታ ውስጥ ነበር ግን አለ አንድ ነገር አውቃለሁ ሊረዳኝ የሚችል ሊያድነኝ የሚችል እሱ ስለነበር አለ ደጅ ጠናው ጣዋትና ማታሳልን እባክህ በየፊቱ ፈለቅ ከዛ በኋላ ግን አንድ ቀን ዘንበል አለልኝ ጮህቴን ሰማኝ ሃሌሉያ ከጥፋት ጉድጓድ ከዛ ከረግረግ ጭቃ ውስጥ አወጣኝ ሃሌሉያ አንድ ነገር ነግራለሁ በህይወት ጭንቀት አለ በህይወት ከባድ ፈተና አለ የሌሎችን እርዳታ የምትሻበት ነገር አለ ማን ነው ከዚህ ውስጥ የሚያወጣኝ የምትይበት የምትልበት ነገር አለ አንድ ነገር ነግራለሁ እሱን ደግጥና አሜን ሃሌሉያ እግዚአብሔር ይባር ያወጣ አሜን አይ ዳዊት በሌላ ስፍራ ምን ብሏል አይኖቼን ወደ ተራሮች አነሳ ረዳቴ ሆይ ረዳት ፈልጎ ያውቃል ሰውዬ ደጋግሞ ደጋግሞ ግን በመጨረሻ የሚፈልገው ወደዛ አይኖቼን ብሎ ወደ ልዑሉ ወደ ፈጣሪ ተራሮችን ወደ ሰራው ወደ ሰራው ጌታ እግዚአብሔር እሱ ነው ረዳቴ ይላል እግዚአብሔር ይባር ምንም ነገር ውስጥ ነው ልንገራችሁ አሁን ካላችሁበት ሁኔታ ተነስተው ይረዳችሁ የሚችላል አሜን ደስ አይልም ያንተ አምላክ ከዚህ በላይ ብሎ ይሄኛውን አልችለውም ብሎ አውቅ ሪፈር የሚለው ችግር የለው እስቲ አሜን አሜን ሃሌሉያ የትኛው ባህይቴ ደስ ይላል ይሄ መልእክት እንደሆነ አቀ አሜን ኢየሱስ የተባረከ አሜን ልንገር ከህመም ነው ያድናል አሜን ከእዳ ነው ያወጣ አሜን ተስፋ ከመቁረጥ ነው ይታደጋ አሜን ሀዘን ችግር ዲፕሬሽን በቃ ጫና በህይወት የምትለው ነገር በቀላሉ ያወጣ አሜን እና መጽሐፍ ቅዱስ ይሄንን ይናገራል ይኸውልህ ያንተ ጌታ ያንቺ ጌታ የሞተ ያስነሳል አሜን ይኸውልህ የሞተ ያለቀለት ነው አይደል የሞተ ያስነሳል ይሄ ብቻ አይደለም ይገርም ህዝቅኤል 37 ምታነብ ደግሞ የደረቀ አጥንት በህይወት ያኖራል አሜን በቃ ምን ትፈልጋል ያንተ ችግር የትኛው ከዚህ ይልቅ የከፋው ቀብረህዋል ያስነሳል አሜን በቃ አብራ
አይናችሁን ከፍታለሁ የሚል የሰራት ጌታ እግዚአብሔር ብቻ ነው። አሜን። ወሬት አኖራችሁት ብሎ ሬሳው በስም የሚጠራው ያቺ ጌታ ነው። አሜን። ሃሌሉያ። ኢየሱስ ተባረከ። ሃሌሉያ። ይግባባችሁ። የተከተላችሁት ጌታ የሆነ ጊዜ አቅም የሚያጣ አይደለም። ሁሉ ጊዜ ሙሉ። አሜን። ሰው እኮ ነው እየወጣ ይወርደ ግራም ይገባው እየሰራው ጌታ እግዚአብሔር እኮ ጠጉላኝ። ሃሌሉያ። ለመርዳት ዝግጁ ለማገዝ ዝግጁ የሆነ አምላክ ነው። የሰራውት ጌታ እግዚአብሔር ይረዳል። አሜን። ደስ አይልም? የሚረዳ በቃ አንተ ምንም ውስጥ ልርዳ እኮ የሚል ጌታ እንዴ ደስ ይላል። ልርዳ የሚል አሜን። እርዳታ ለመስጠት ሰዎችን የሚቀርብ ለማገዝ ሰዎችን የሚቀርብ ከችግራቸው ነፃ ለማውጣት ሰዎችን የሚቀርብ ነው። የጌታ የእግዚአብሔር መንፈስ በኔ ላይ ነውና ለድሆች የምስራችን ሰብክ ዘንድ እግዚአብሔር ቀብቶኛል። ለታሰሩ መፈታትን በወህኒ ላሉ ነፃነትን ሰብክ ዘንድ ነው። ይሁን የታሰረ ለመፍታት ነው የመጣው። አሜን። በወህኒ ያሉትን ነፃ ለማውጣት ነው። ለዕውሮች አይን ማየትን ነው። ለአንካሶች መፈወስን ሊሰጥ ከችግር ነፃ ሊያወጣ የመጣ ጌታ ነው። ወህኒ ቤት ሲልህ ዝም ብሎ ወህኒ ቤት እንዳታስብ። በተለያየ ችግር ባርነት ውስጥ ያሉትን ይፈታል። ሃሌሉያ። ኢየሱስ የተባረከ ገብቶኛል። ይግባባቸው። ኢየሱስ የተባረከ ያንቺ ጌታ ነው የተናገረው። ኢየሱስ ይባረክ። በቃ ጌታ ይረዳል። አንዳንዴ በህይወቴ ሀዘን ሲያልፍ ብርክክ ስል ጌታ ሆይ ስል ሲጠፋብኝ ሀዘኑ ሲርቀኝ የትም ቦታ ሄጄ ሀዘኑን ላባረው አልችልም። ገባ? አንዳንዴ ሰዎች ከሀዘን ለበራ እንደዚህ ሳይካትሪስቶችን ብታማክሩ ሂድና እንትን ጨዋታ ያለበት ቦታ፣ መዝናኛ ያለበት ቦታ ምናምን ሂድ ይሏል። አንተ አርለህ የምትሄደው ምን መፍትሄ ታመጣለህ? ልብ ጭንቅላትን ይዘው ነው የምትሄደው። ይሄ ሊያወጣልህ አይችልም። ሊያዘናጋህ ይችል ይሆናል። ፔይን ኪለር ሊሆን ይችላል። ግን በርከክ በል። የሰራት ጌታ እግዚአብሔር ይነቅለዋል። አሜን። ስትነሳ ሌላ ሰው ትሆናል። ፊት በርቶ ትነሳል። ደስ አይልም? ኢየሱስ የተባረከ። ከዚህ በፊት ነግሬያቸዋለሁ አለ አንድ ድራማ ሀገር ቤት አይቻለሁ በኢትዮጵያ ቴሌቪዥን ድሮ። አንዲት ሴት በሽጉጥ ሰው ገላ ጠፋችና ራሷን ቀያይራ መነጽር አድርጋ አርቲፊሻል ፀጉር አድርጋ ምናምን የት ሄደች መሰላችሁ? ላንጋ ነው ሄደች። በድራማው ላይ ያየሁት እና ላንጋኑ ሄዳ አትታወቅም። ያው ራሷን ቀይራለች፣ ያው ድራማ ስለሆነ ማለት ነው። እና ለስላሳዋ ምናምን ዘጠኝ ጊዛ በበን ጥቁር መነጽር ትልቅ አድርጋለች። ማንም አያውቃት እና መዝናኛ ቦታ ነው ያለችው። ግን ቁጭ ብላ ስትገል ይታያታል። ውይ ትላለች። ያለችው እኮ ላንጋኑ ነው። ገባ? ጭንቅላቷን ትታው ልትመጣ አልቻለችማ። ይዛው ነው የመጣችው። በመዝናኛ ቦታ ሰላም ሊገኝ አይችልም። አይገርም? ልትዘናጋ ነው የምትችለው እንጂ ልትረሳው አትችልም። የተከተልከው ጌታ ግን ሀዘንህን ያጠፋል። አሜን። የት እንደሄደ ግራ እስኪገባ ድረስ። አየህ ምን አይነት ጌታ ነው? ሀዘንን ያጠፋል። በሀዘን መንፈስ ፈንታ የምስጋና መጎናጸፊያ ያሰጣቸው ዘንድ ነው ይላል። በለቅሶ ፋንታ የደስታ ዘይት ይላል። በአመድ ፋንታ አክሊል። አየህ የሀዘን መንፈስን መምጣት የሚችል የሰራው ጌታ እግዚአብሔር። ጫን ያረኩት ያለ ምክንያት እንዳልሆነ አውቅ። ጌታ በእኔ እንደተናገረ አውቅ። ኢየሱስ የተባረከ። እሺ ምዕራፍ 9 ቁጥር 7 የሉቃስ ወንጌል ምዕራፍ 9 ቁጥር 7 ላይ እንዲህ ይላል፣ የአራተኛው ክፍል ገዢ ሄሮድስም የተደረገውን ነገር ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይሉ ስለነበር አመነታ። ሄሮድስም ዮሐንስ እኔ ራሱን አስቆረጥኩት፣ ይህ እንዲህ ያለ ነገር የምሰማበት ማን ነው አለ፣ ሊያየው ይሻ ነበር ይላል። የሚገርመኝ ስለ ሄሮድስ ተጽፏል። ሄሮድስ ይላል አራተኛው ክፍል ገዢ ነው። አቤት መንፈሳዊ ዓለም እኮ እንዴት የከበረ ነገር መሰለ። አየህ ነገስታት የማያውቁት ምስጢር እንደሆነ በአንተ የተገለጠው ታውቃለህ። በመጽሐፍ ቅዱስ ውስጥ ትልቁ ሄሮድስ በነገራችን ላይ ብዙ ሄሮድሶች ናቸው፣ ነግራቸዋለሁ ስለሱ። ትልቁ ሄሮድስ ጌታ በተወለደ ጊዜ የነበረው ማለት ነው። በጣም አንድ የሚያስገርመኝ ቃል አለ።
ያይሁድም ንጉስ በቤተልሔም እንደተወለደ በሰማ ጊዜ ደነገጠ ሚል ቃል ተጽፎለታል። አይገርምም? ሚውል ንግስታት ሚስተር ከነሱ ሊሰወር ይችላል። የእግዚአብሔር ሰው ከሆንክ ግን ሚስተር ላንተ ይነካል፣ ላንቺ ይገለጣል። አይ አሁን ይሄ ሰው ሄሮድስ የአራተኛው ክፍል ገዢ ነው፣ የገሊላ ገዢ ነው። እንደውም ሉቃስን ስናጠና ምዕራፍ 3 ትዝ ካላችሁ ምዕራፍ 3 ቁጥር 1 ላይ ጲላጦስ በይሁዳ ሲገዛ ይሄም ሄሮድስም የአራተኛው ክፍል ገዢ ሆኖ ሳለ ሐናና ቀያፋ በቤተ መቅደስ ሳሉ የእግዚአብሔር ቃል በምድረ በዳ ወደ ዮሐንስ መጣ ብሎ ይናገራል። በጣም የሚገርመኝ ትልልቆቹ ሰዎች ከላይ አስቀምጧቸዋል። ነገስታት ሄሮድስ ከላይ ቁጭ ብሎ፣ ጲላጦስ እዛ ቁጭ ብሎ። ጲላጦስ እንደምታስታውሱት በይሁዳ ግዢ ነበር አለ ጌታ ሲሰቀል ትዝ ይላቸዋል። ይሄኛው ደግሞ የገሊላ አውራጃ ግዢ ነው ሄሮድስ። እነኛ እነሱ ብቻ አይደለም የሚያስገርም፣ ሐናና ቀያፋ የቤተ መቅደስ አለቆቹ መንፈሳዊ መሪዎቹ እያሉ የእግዚአብሔር ቃል ንኝኑ አልፎ ዮሐንስ ጋር ምድረ በዳ ሄደ ይላል። ሃሌሉያ። እና ታልፈዋል እነኚህ ሰዎች። ይሄ ሄሮድስ ማን ነው የሚለው ትንሽ በሱ ላይ መናገር ፈልጋለሁ። ይሄ ሰው በራሱ እዚህ ጋር አንድ ምስክርነት ተናግሯል። ቁጥር 9 ላይ ዮሐንስን እኔ ራሱን አስቆረጥኩት ይላል። ዮሐንስን ያስገደለው ሄሮድስ ነው። ይሄ ሄሮድስ ይሄ ሄሮድስ ትዝ እንደሚላችሁ ሄሮድስ አንጢጳስ እና ሄሮድስ ፊሊጶስ የሚባሉ አሉ። ይሄ ሄሮድስ የሚለው እንግዲህ በአገራችን ቋንቋ አጼ እንደማለት ነው። አሁን አጼ ቢባል የትኛው ንጉስ እንደሆነ ማወቅ ትችላላችሁ? አትችሉም አይደል? አጼ ብሎ የሚቀጥለው አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ኃይለ ሥላሴ ምናል አጼ ተብሎ የሚቀጥለው ሰው ካልተነገራችሁ ልታውቁት አትችሉም። ግን እነኚህ ሄሮድስ የሚለው ልክ እንደዛ አይነት ስያሜ ነው። እና ሄሮድስ አንጢጳስ የሚባል አለ፣ ሄሮድስ ፊሊጶስ የሚባል፣ ሄሮድስ አግሪጳ የሚባሉ ነበሩ በዘመናት ውስጥ። እና ለምን ከረጅም ዘመን ጀምሮ ስታውት ታያላችሁ፣ ተገደለ ተብሎ ሌላ ሄሮድስ ታያላችሁ፣ ተገደለ ተብሎ ሌላ ሄሮድስ ታያላችሁ። ቀጣይ ነበሩ ለማለት ነው። እና ይሄ ሄሮድስ ትልቅ ስህተት ሰርቷል። አቤት አንዳንዴ ይገርማቸዋል። አለ ጥንቃቄ የምታደርጉት ነገር እንዴት ዋጋ ያስከፍላል መሰላችሁ። ይሄ ሰው በራሱ ቀስ ብዬ ሳይሆን ክፉ ሰው አይደለም። እንዲህ ዝም ብላችሁ ስታዩት አንዳንድ ሰው በራሱ ክፉ አይደለም፣ ግን የሚያደርገው አንዳንዴ ነገር ችግር ውስጥ ሲጨምረው ታያላችሁ። እና ምን አለ፣ የልደቱ ቀን ነው። የልደቱ ቀን ድግስ ደግሶ ዝግጅት በሚጨፈርበት ጊዜ የወንድሙ ልጅ ማለት ነች እንግዲህ የሄሮድያዳ ልጅ እንድትጨፍር እንድትደንስ ተጋበዘች። እሷ ስትደንስ በጣም ልቡ ተነካና ምን አላት መሰለች፣ የፈለግሽውን ለምኝኝ፣ የመንግስቴ እኩሌታ ግን እሰጥሻለሁ። አየህ አንዳንድ ጊዜ ምንድን የፈለግከውን ብሎ ነገር የለም። የፈለግከውን አይባልም። እስቲ አሜን በል ለልጆቻችሁ፣ የፈለግከውን አይባልም። እሺ እስቲ አሜን በል አይባልም። እንዴ ስንት ጣጣ እንዳለው ቆይ እነግርሃለሁ። ዝም ብለህ ካልክ አይባልም። የፈለግሽውን አይባልም። ለመሰለ የፈለግከውን ልትር ሰው ስንት ሺህ ፍላጎት አለው። እንዴት ታውቀዋለህ? አንዳንድ እኮ ላይፍን የሚጠይቅ ነው የሚጠይቅ፣ አታውቀውም። እንደዛ አይባልም። እና የፈለግከው የፈለግሽውን አላት። የመንግስቴን እኩሌታ እሷ ቆይ አለችና ከእናቴ ጋር ልማከራለች። ሄዳ ሄሮድያዳ ስታማክራት ምን አለች? አንጀት የተቃጠለበት ሰው አለ እየ አድቫንቴጅ የሚፈልግ ምቹ ጊዜ የሚጠብቅ ሰው ስንት አለ? አንጀት ያረረበት ሰው አለ። ንጉሱን መጥቶ የገሰጠው ለምንድን ነው እሷን ያገባሃት ብሎ። ሄሮድስ ፊሊጶስ የሚባለው የወንድሙ ሚስት ነው ያገባው። ክልክል ሄደ። በእስራኤል አይሁድ እምነት ተቀብለዋል እነዚህ ሰዎች። በነገራችን ላይ ሄሮድሳውያን የሚባሉት የኤዶም ዝርያዎች እንደሆኑ ይነገራል። ግን የአይሁድን እምነት ተቀብለዋል። ትክክል አይደለህም አለ። የወንድምህን ሚስት ልታገባት አልተፈቀደልህም አለ። ይሄ ስለገሰጠ እሷ ለካ እርር ብላለች። ምን አገባው ብላ ቀን ስታገኝ ምን አለችው? አሁን ምን ልለምነው? የፈለግሽውን ጠይቅኛለ ስትላል፣ ቀላል ነው ጥያቄሽ። ንግስና ምጋደርሽን የመጥምቁ ዮሐንስን አንገት በወጭት ስጠኝ ይዋል። አንገቱን አስቆርጥና ጭንቅላቱን በወጭት ስጠኝ አለች። መጣችና ያችም ደግሞ ያነገረች ምን አለ ይላል። አዘነ። የፈለግሽውን ብሏማ ምንም ሊያደርጉ አይችልም። መጥምቁ ዮሐንስን አንገቱን አስቆርጦ በወጭት አስወሰደ።
ዘፋኝነት ያስገድላል ማለት ስለዚህ ነው ያንገት ያስቆርጣል የሚባለው ዘፍና ነው ያስቆርጠው የእግዚአብሔር ሰዎች የሚበላን እግዚአብሔር ይገስጸው እና አየ አንዳንዴ ስትቃል ስትገባ በትክክል አየ ምን እንዳደርግልህ ትፈልጋለህ ብለህ መጠየቅ መፍት ነው ይሄ ሲል ነው ነው ያ ሆነ ሌላ የፈለከውን በደፈናው አይባልም እኔ እዛ የነበርኩበት ቦታ ካልጋሪ አንድ ግዛት ሰው አለ እና ልጁ በጣም ጎበዝ ነው በትምህርት ስድስቱን ኤ ደረደረናል አንድ ቢ አመጣል በጣም ጎበዝ ልጅ በሚቀጥለው አመት ሰባቱንም ኤ ካመጣ የፈለከውን ጠይቅ አልኩታል ልጁ ደግሞ ነው አለና ደረደረው ሰባቱንም ያመጣ በል የፈለከውን ልግዛልህ ምንድነው ገዛልህ ሲል ያልተጠበቀ ጥያቄ ልጁ ምን አለ ውሻ እነሱ ደግሞ ይታያብሻ ደግሞ ውሻ ሲንከባከብ ምናምን አሰቦ ጭምላቱ ነው ይዞሩ ለራሱ በህይወት ያለ ነገር ነው ከብካቤ የሚፈልግ በየለቱ ህይወት ያለው ነገር ነው እሱ አንዴ ገስቶ የሚገላገል መስሎት ነው ውሻ ሌላ ሊቀየራችሁ ኖ ኖ የፈለከውን ያልከኝ እዚህ አገር ልጅ ደግሞ ታቃለህ ጣጣ የለበትም የነገርከውን ነው እውነተኛ የፈለከውን ያልከኝ ውሻ ነው ፈልቀው ከዛ እናትየው ሲነገር ውሻ ዝቤል ታመጡብኝ አለች እኔ የለውበትም ቤቱ ለቀላችሁ ነው ሄዶ እኔ ውሻ ዝቤል እንዴ ነው የሚገቡ እኔ ምን ላርገው ታዲያ ሲያቀጣኝ የፈለከው ቢዮል ልጁ በሌላ መልክ የፈለገ ሽብር የሚያወጣ ቢባል ኖ ኖ ውሻ ገዙ ለሊታሉ ተወክሎክ ስለቆ ወው ወው ዘይ ዘይ ይወጣውና ምስቲየ ይኸውልህ ለሊቱን እንቅልፍ ቀስቀስ እንቅልፍ አላስተኛ በለኝ ይኸውልህ ውሻ እዚያ ብተብኝ በፍቅር አይደለም ያመጡ ከባጭ እንቅላታ ጅዝር በኋላ ግን እግዚአብሔር ረድቶቸው ወደድናት እና በቃ እንደው ተለማመድን አሉ እግዚአብሔር ረድቶ እንደው ምን ልንፈልግ ነው ቃል ስትገባ የፈለከውን አይባልም ልል ነው እንደው ይሄ የሄሮስ ስተት ነው እና ይሄ ሰው አንገቱን አስቆረጠ የእግዚአብሔር ሰው ተራ በሆነ ነገር ገደሉት እንዳለ ይሄ ሄሮድሳውያን የሚባሉት የነገስታት ፋሚሊ ናቸው እንደው ማርቆስ ምዕራፍ 3 ቁጥር 6 ላይ የሄሮድስ ወገን የሚል ታገኛላችሁ ማርቆስ ምዕራፍ 3 ቁጥር 6 ሄሮድስ ወገኖች የሚባሉ አሉ ኢየሱስን እንኳን ለማጥመድ ለመውገር ለክፉ ነገር ሲያስቡ የሄሮድስ ወገንን ያስተባብራሉ ኃይል አለ በእጃቸው የነገስታት ፋሚሊ ስለሆኑ እንደዚህ ታዩባቸው አላችሁ ማርቆስ 12 13 ላይ በንግግሩ ሊያጠምዱት ከሄሮድስ ወገንና ከፈሪሳውያን ላኩበት ይላል በንግግሩ ሊያጠምዱት ከሄሮድስ ወገንና ከፈሪሳውያን ለምንድነው እዛው ከቤተ መንግስት የመጡ ሰዎች ናቸው ቃል መድ ሲያርግ እዛው ጋር መስከረም ብዙ ያስፈልግም ወኔ ቤት ያስገቡት ወይንም ወል ይገሉት ማለት ነው እንደዛ ናቸው እነኚህ ሄሮድስ ፋሚሊዎች በእስራኤል ዘንድ ምንም እንኳን የነገስታት ፋሚሊ ቢሆኑ አይወደዱም ሮማውያን ናቸው ይሾሟቸው ሮማውያን ባላቸው ስላስቀመጡ አቅም ስለሌላቸው ይገዙላቸዋል እንጂ በጣም ተወዳጆች አልነበሩ አንደኛው ሄሮድስ ትልቁን ሄሮድስ ምናየው እንግዲህ ቅድም እንደነገርኳችሁ ማቴዎስ 2 ከአንድ ጀምሮ ታነባላችሁ ጌታ በተወለደ ጊዜ የነበረው ሄሮድስ ነው ሌላው ይሄኛው ሄሮድስ እና ያለን ሌላው ሄሮድስ ይሄኛው እንኳን እሺ ይቅርታ ይሄኛውም ትልቁ ሄሮድስ ሌላው ሄሮድስ ያዕቆብን አንገቱን ያስቆረጠው ጴጥሮስንም ያዘው ሐዋርያ ሥራ ምዕራፍ 12 ላይ ያለው እሱን ታያላችሁ እሱ የሚገርማችሁ 12 20 ላይ በእግዚአብሔር ክብር ላይ መጥቶ ተገል ትልቅ በትል ተመጥቶ ሞተ የሚል መልአክ ቀሰፉት የሚለው ነው እሱ ሐዋርያ ሥራ 12 ላይ ሲሞት ታያላችሁ ከዛ በኋላ ሌላ ሄሮድስ ደግሞ ታያላችሁ ሐዋርያ ሥራ 27 እና 28 ስታነቡ ሐዋርያ ጳውሎስ በፊቱ ሄዶ የቆመበት የተከሰሰው ማለት ነው እሱም ሄሮድስ ነበር እንግዲህ ይሄ ሄሮድስ ምን ሰማ ኢየሱስ ማን ነው ማን ስንካስገደለ በኋላ እረፍት አጥቷል አንድ ምታውቁ ነገር ጭንቅላቱ በቃ በጣም ሰላም አጥቷል ምክንያቱም ኢኖስን ምንም ያላደረገ ሰው እና ያስገደለው ይፈራው ነው እና አሁን ኢየሱስ ሲመጣ ሰዎችም ደግሞ ተንኮለኞች ናቸው መጣው ዮሐንስ መጣብት የገደለው ሰው ይሄ እንዴት ሲል በቃ አናቅም እሱ ነው ይባላል ያው ያስተማረ ነው አሉ ይገርመኝ ኢየሱስን ከዮሐንስና ከኤልያስ ጋር ያመሳከሩ ኤልያስ ነው ይላሉ አንዳንዶቹ ዮሐንስ ነው ይላሉ ብለው ነገሩት ይላል ከዛ ነው ዮሐንስና አንገቱን አስቆርጫው አሉ ይሄ ግን ማን ነው ብለው ሊያየው ይናፍቅ ነበር ይላል
እና በኋላ መጽሐፉን ስታጠኑ ኢየሱስን እንዳየውታ ያላችሁ እና ሄሮድስ ካካሄድ ጉድለት የተነሳ ዋጋ እንደከፈለ ታያላችሁ። ዛሬ እንደንግግሮቻችን ጥንቃቄ ማድረግ እንደሚገባ ከሱ ህይወት እንማራለን። ምዕራፍ 9 ከቁጥር 10 ጀምሮ እንዲህ ይላል። ሐዋርያትም ተመልሰው ያደረጉትን ሁሉ ነገሩት። ከርሱ ጋርም ወስዷቸው ቤተሳይዳ ከመትባል ከተማ አጠገብ ወደ ምድረ በዳ ለብቻው ፈቀቅ አለ። ይሄ ቁጥር 10 ላይ ያለው ቃል የተቀጠለው እንግዲህ ምዕራፍ 1 ላይ ቁጥር 1 ላይ ካለው ጋር ነው። ምክንያቱም 12ቱን ላካቸው ይላል አይደል? እና አሁን ተመለሱ ማለት ነው። በመሐል የሄሮድስ ታሪክ ተጽፎ ከዛ ተመለሱ ነው የሚለው። ተመልሰው ያደረጉት ሁሉ ነገሩት ይላል። በእጃቸው ተአምራት እንዴት እንደተደረገ፣ በእጃቸው የእግዚአብሔር ክንድ እንዴት እንዳለፈ፣ አገልግሎት አገልግሎት ብለው ከመጡ በኋላ ግን ጥቂቱና እራፉ አላቸው ይላል። ይሄ ካለ አገልጋይ እንግዲህ የሚሰጠው አንድ ትምህርት አለ። አገልጋይ አገልግሎ የሆነ ሰዓት ላይ አርፍ ማለት አለበት ወይም ከእግዚአብሔር መቀበል አለበት። ዝም ብሎ የሚያገለግል ከሆነ በራሱ ትክክል አይደለም። በርናውት ምናምን የሚሉት ነገር አለ በውጭው ዓለም። ዝም ብሎ ሁልጊዜ ማገልገል የለበት። በእግዚአብሔር ፊት የሚሆንበት ጊዜ፣ ተቀብሎ ሰጥቶ እንደገና የሚቀበልበት ጊዜ። እነ ሙሴ እንደዛ ያደርጉ ነበር። ይመሩና 40 ቀን ጾምጸሎት ይገባሉ፣ ይጠፋሉ ከሰው አይ ከዛ ከእግዚአብሔር ኃይል ተቀብለው ደግሞ እንደገና መጥተው ይመራሉ። እንደዛ ያደርጉ ነበርና በህይወታችን ዘመን በመናገለግልበት ጊዜ በእግዚአብሔር ፊት የምንሆንበት ጊዜ ያስፈልጋል። ግድ አገልግሎት ሲባል እንግዲህ ሰባኪ ዘማሪ ብቻ መሆን የለብንም። ቤተኛው እግዚአብሔራዊ ለሆነው ኑሮ ኃይል መቀበል ያስፈልጋል። በጌታ ፊት የምንሆንበት ጥቂት ፈቀቅ ብለን ለብቻችን የምንሆንበት ጊዜ አስፈልጋል። ከዚህ በፊት ነግሬያችኋለሁ አይደል? አንድ ሽማግሌና ወጣት ዛፍ መቁረጥ ብዬ አስታውሳለሁ። ሌሎች ያልነበራችሁም ስለምትኖሩ ልንገራችሁ ደግሜ። የዛፍ መቁረጥ ውድድር አለ በውጭ ዓለም፣ በቲቪ ማይቻቃሉ እኔም በቅርብም። እና አንድ እኩል መጠን ያለው ዛፍ ይሰጣችሁና መጥረቢያ አንድ አይነት ተሰጣችሁ ቁረጡት ነው። በፍጥነት የቆረጠው ሰው አሸናፊ ይሆናል። እና ለአንድ ሽማግሌ ሰውዬ አንድ በጣም ጡንቻ ላለው ወጣት ጎረምሳ ለሁለቱ ተሰጠ። ከዛ ልክ ጀምሩ ሲባል መምታት ጀመሩ። ሽማግሌው ሁለቴ ይመቱና ቁጭ ይላል። ገርሞት እሱ ብሉ ግወርጋል ይመታል። አሁንም እሳቸው ትንሽ ብድግ ይሉና ኳኳኳኳ አራት አምስት ያርጉና ቁጭ ይላል። እሱ ዝም ብሎ ይላል። በኋላ የእሳቸው ወደቀ ዛፉ ማለት ነው። የእሱ ሲታይ ገና ግማሹ ላይ ነው። ምንድን ነው ሲባል ዛፍ ሲቆረጥ ዝም ብሎ አይቀጠቀጥም አሉ። መታ መታ ተደርጎ አረፍ ይባላል ብለዋል። እና ዛሬ መታ መታ አድርጎ ማረፍ ጥሩ ነው ልላችሁ ፈልጌ ዝም ብሎ መገዝገዝ እንደወጣቱ ነው የሚያደርገው። በኋላ እጅ ደንዝዞ ለሌላውም ድካም እንዳይሆን ነው እንግዲህ። እሺ፣ ጌታ ይርዳ። ኢየሱስ ወደዛ ወደ ምድረ በዳ ፈቀቅ ሲል ሊያርፍ ግን ህዝቡም አውቀው ተከተሉት። ተቀብሏቸውም ስለ እግዚአብሔር መንግስት ይነግራቸው ነበር፣ መፈወስ ያስፈልጋቸውንም ፈወሳቸው ይላል። እንግዲህ እዚሁ ምዕራፍ 9 ቁጥር 1 ላይ ስለ እግዚአብሔር መንግስት በደንብ አይተናል፣ ተነጋግረናል። እዚህም ጌታም የሚነግረው ይላችሁ የእግዚአብሔር መንግስት ነው። እንዴት በኑሮ በምድር ላይ እንደሚሳካላቸው አይደለም የጌታ ትምህርት። ይኸውላችሁ የጌታ አስተምህሮ መሰረታዊው ትምህርቱ ስለ ዘላለም ህይወት ነው። እስቲ አሜን በል። ሃሌሉያ። እንጂ ስለ ምድር ኑሮ መሳካትና መጉደል ጌታ በትክክል አስተምሮ አውቅ ታውቃላችሁ። እንደውም የተናገረው ምሳሌዎቹ የሚሉት 60% ጌታ የተናገረው ምሳሌ ስለ ብልጽግና አደጋ ነው የተናገረው። አደጋ እንዳለው ነው የተናገረው እንጂ ትበለጽጋላችሁ ብሎ ጌታ አስተምሮ አያውቅም። እኔ ሰዎች እንዴት ተሳክቶላቸው ስለ ብልጽግና ከባይብል እንደሚያስተምሩ አላውቅም። ይቅርታ የሚያስተምሩ እሱ ዘላለም ስለሚባለው ህይወት ነው፣ ስለ እግዚአብሔር መንግስት ነው። ጽድቅ፣ ሰላም በመንፈስ ቅዱስ ስለሆነው ደስታ እንጂ ስለ መብል እና መጠጥ አላስተማርም። አሜን። እንደዛ ነው የእግዚአብሔር መንግስት ጽድቁን ፈልጉ። ሌላው ጨመራል ያለው እኮ ይህን የምድራዊ ነገር ነው። ስለ ሰው ተወርቷል፣ ስለምትበሉት ስለምትለብሱት እንደዚያ ትጨነቁ ምናምን አለና መጀመሪያ ፈልጉት የተባለው ሌላ ነው። ከዚያ ያኛው ተውት ራሱ ነው የሚመጣው። አሁን ብዙ ሰው ለመሰለ የማይከተለው ይከተላቸዋል አለ። አሁን ብዙ ሰው ለምን እንደማይከተለው ታውቃለህ? ሰዎቹ እሱን ፍለጋ ስለሄዱ ነው። ይኸውልህ እኔ በጣም የገባኝ እንደውም ምሳሌ ፀሐይ ስትወጣ ፀሐይ ለምሳሌ በስተምሳር ትወጣለች አይደል? ስትወጣብህ
ጥላ ወደዚህ ነው አለ ምሩ ወደ ምስብራ ይውላችሁ ጥላና የምድር ብልጽግና ኑሮ አንድ አይነት ናቸው ጥላን አባረዋለሁ ብትል ሜዲትራኒያን ባህር ትገባለህ እንጂ አትይዞ ገባህ ፀሐይ በዚህ በኩል ወጣብህ ግን ሰልችቶ እስቲ ተመለስ ይከተልሃል ጥላ አሜን በስት ኢየሱስ የተባረከ በቃ እንደዛ ነው ይከተልሃል የተባለው ግን ፕሪንሲፕል ስለሆነ ከተከተልኩ አትይዞ ህግኗ ተሰጥቷል ጥላህን አሁን አባረ እንዴት ይዟል አትይዞ ግን ከተመለስ ይከተልሃል ስለተባለ ይከተልሃል አሁን የብዙ ሰዎች ስህተት ያካሄድ ስህተት ነው እግዚአብሔር ይርዳል መንግስት ይሰብካቸው ነበር የእግዚአብሔር መንግስት የዘላለም ህይወት የሚገቡበት ከባዱ ነገር ኩሱ ነው እንዴ እንዴ እኔ ኩዶዳ ያስበው እንዴ ይሁን ልዩነት የለውም እንዳይመስል ልዩነት የለውም ልዩነቱ ዘላለም ህይወት መገኘቱ ምን ያረግልኛል እኔ በልኬ ከልክ በላይ ኖሮኝ ዘላለም ቢበላሽ ሰው ዓለምን ሁሉ ቢያጠር አይደል ማለት ነፍሱን ቢያጎድል ምን ይጠቅመው እንዴ ይሄ ቆን የተሰበከው አይገርምም በወርቅ ላይ ተኝቶ እንቁ እየተጫወተበት 100% ኦክሲጅን በሆነ ገንዳ ውስጥ ተኝቶ አይደል በዓለም ላይ ይሄንኛ ህዝብ አንዴ ላይው የሚፈልገው ቤት ውስጥ ኖሮ መጨረሻው ግን ይሄ 60 70 80 የሚባለው ይሄ ህይወት እድሜ ገደብ ሲቆም መጨረሻው ቢበላሽ ምን ያረግለታል እንዴ ለነገር አሁን አንተ ያለው ኑሮ ይናፈቃል እግዚአብሔር ይባርክ እኛ እኮ ከጌታ ጋር ነን እንዴ ደስ ይበላችሁ ባክ ከጌታ ጋር ነን እንዴ እንዴ ደስ አይልም እንዴ ምንድን ነው ቀረበ እንዴ አሁን አንተ ባለህ ኑሮ ይሄ መጠነኛ የሚባለው ኑሮ አላ ሚድል ክላስ ነው አይባል በሱ ወይ ደግሞ ታችኛው ነው ለነገር ፈርስት ክላስ ምናምን የሚባለው ሰው ያንተ ሩብሩ ባይኖር አንተ ደስተኛ ነህ ይሁን በሰላም ተኛል እነሱ በስንት አይነት ስጋ በበሽታ ስጋ በሆነ በጠላት ስጋ ምናምን ነው ኮሚተኝ አንተ ቆተ ተኛል ጌታ አለ ብለህ እግዚአብሔር ይባረክ መንግስቱን ሰበካቸው ይላል ቀኑም ይመሽ ጀመር ይላል 12ቱን ቀርቦ በዚህ በምድረ በዳ ነንና በዙሪያችን ወዳሉ መንደሮች ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ ህዝቡን አሰናብታሉ። እዚህ ጋር በጣም ያሳዝኑኛል ተከበዛብት ምክንያቱም እኔም ቦን ከዙጪ ስለማልል ራስን አንድ አድማስገባት ያስፈልጋል። እና አሰናራታሉ ቀፈፋቸው ገባቸው መሽቷል የሰው ሳይበሉ ረጅም ሰዓት ቆይቷል አሁን ደግሞ ጌታ ጋር መተው ለወንጌል መሰደብ ምክንያት እንደው ጭንቀታቸው ጌታ ጋር መተው ተራቡ እንዳይባል አረ ባካ ያራቡ ያስባልስ ያስባል እኛ ከመናስበው ይልቅ ያስባል እንደው በሌላ ወንጌል ላይ ዮሐንስ ላይ ምን ረሚ ዮሐንስ ምዕራፍ 6 ቁጥር 1 ጀምሮ ስታነብ ፊሊጶስ መጣና አረ ጌታ ሆይ እንዴት ሻል ሲለው የሚበሉት እናንተ ስጧቸው ማለት ሲለው ፊሊጶስ በጣም ጎበዝ የሂሳብ ሰው ነው ሱራና የ200 ዲናር እንኳን ቢገዛ ይበቃሉ አለ ለመሆኑ ከየትኛው ሱቅ ነው ሊገዛ ሲል ነበር ያሉት እኮ ምድረ በዳ ውስጥ ከመ የለም እኮ የሚሸጠው ሱቅ የለም እንደው ከሌላ ቦታ ሄዶ ለማምጣትም ረጅም ሰዓት ነው ይፈጀው የሁለት መቶ ዲናር እንኳን ቢገዛ እንዴት ይበቃል አይበቃ እና ምንድነው የሚሻለው ሲል ጌታ ሊያደርግ ያለውን ያውቅ ነበር ሃሌሉያ አቤት አንዳንዴ እኛ የኛ ጌታ ትልቅ ይመስለናል እንዳይመስለን የሰራው ጌታ እግዚአብሔር ያውቃል እየሄድክ ያለፍክ ያለህበትን ህይወት ያውቃል መውጫውንም ያውቃል ከዚህ ፍታን ጽፍ ነግሬያቸዋለሁ አንዳንዴ ዝግትግትግት ይላል ዝግትግት ወደዚህ መሄድ ያቀታቸዋል ይሄ ኮርነር የሚባለው አይነት ላይፍ አለ ኮርነር ውስጥ ገባላችሁ ወደዚህ መሄድ አይቻልም ወደዚህ ኢቭን መተናፈሻ መታጠብ ጊዜ አለ እና ወይኔ ትላላችሁ ብዙ ጊዜ እግዚአብሔር የህይወት ትምህርት ቤት ሲፈልግ እንደዛ ሰዎችን ያስገባል ኮርነር ላይ ገባችኋል መስራት ሲፈልግ ሰዎች እምቢ ካሉ ማለት ነው ግን አንዳንዴ ላይፍ በራሱ እንደዛ የሚያመጣበት ጊዜ አለ በቃ እዚህ ማዕዘን ላይ ትመጡና መሄጃ መታጠብ ጊዜ አለ አንተ መንገድ ጠፋባልክ ግዜ ጌታ 1000 መንገድ አለው በቃ ይሄ ነው እኔ ጠፋብኝ ስትል ጌታን ጥራው አንድ መንገድ አይደለም ለ 1000 መንገድ ጌታ አለው ሊያድርገን ነው ያውቃል አይ በስልክ ነው እግዚአብሔር እየፈራው ታግባ በትህትና እግዚአብሔርን በመፍራት ኑሪ ጌታ ስላንቺ ይናቃል ዝም አይልም እንዴ
አስለብድ አስባል አንዳንዴ ፋይል ያገላበጠ ከርቀት እንደሚመጣ ዳኛ አርገ እንዳታስበው ያ ይለት ለት ኑሮህን ይከታተላል አለ እንደዛ እስራኤል እኮ ያለችው እንደዛ ነው ፍርዴም ከአምላክ ያልፋል አላለች እግዚአብሔር ትቶኛል ጌታም ረስቶኛል ፍርዴም ከአምላክ ምን ማለት መሰለ ፋይሉ ዘግቶ መዝገብ እየጨምሮታል ነው የምትለው ዳኛው የሰራውት ጌታ እግዚአብሔር እንዳይመስል እያንዳንዱ ፋይል እለት ለት ይታያል ያንተ ማገላበጥ ሲፈልግ ደግሞ ያ 20 አመት ታሪክ ተገላብጦ የማይደረስበትን እንደ መርዶክዮስ እለቱን ያስገልጥልሃል በቃ ከፈለገ ይደረግልሃል ኢየሱስ ይባላል የመርዶክዮስ ታሪክ እንደዛ ነው የሚነገረው ታውቃላችሁ ይሄ ያገር የ127 ሀገር ያዘ መዝገብ እና የመርዶክዮስ ታሪክ ጋር ለመدرسአሉ ከመጀመሪያ ፔጅ ተገልጦ ቢነበብ 20 አመት ይፈጃል ሰውዬው ሳይደክም ቆሞ ቢያነባው መርዶክዮስ ታሪክ ላይ ለመدرس እንደዛ ነው የሚመጣው ሰውዬው ግን እግዚአብሔር ሲያስጀምሩ ሌላ ታሪክ እንኳን አላነበበም ሰውዬው መሃል ላይ ጀምሮ ስለ መርዶክዮስ ነው ያነበበው ኖክ ኖክ ነው ቆም ዘንድ ይላል ይጻፍኩት እግዚአብሔርን ከተል ሃሌሉያ ከዛ በኋላ ከዛ ጌታም ይበልጥስጣቸው አላቸው ኬት ነው መናመጣው አሉ እነርሱም ሄደን ለዚህ ሁሉ ህዝብ ምግብ ካልገዛን ከአምስት እንጀራና ከሁለት አሳ የሚበልጥ የለንም አሉት ይላል በሌላው ወንጌል አሁን ዮሐንስ ላይ ሄዳችሁ ስታነቡ አንድ ትንሽ ልጅ እንደያዘ በቃ የምሳ የራቱን ቃ ማለት ነው ከቤት ይወጣበትን ራቱን የሚበላባትን በምሳ ቃ ያዛት አምስት አሳና ሁለት እንጀራ ማን ነው አምስት እንጀራና ሁለት አሳ ይዟል ይሄን ያለው አሉ ግን ጎበዞች ናቸው ወደ ጌታ መጡ ያለው ጌታ ከዛ ባረከው አስቀምጧቸው አለ 50 50 አርጎ አስቀምጧቸው ሁሉም በሉ አታረፉ ይላል ይሁን በረከት ማለት ዝም ብሎ ባንክ ውስጥ ብዙ ብር ማከማቸት ማለት አይደለም ይሁን አንድ ጓደኛችን ነበር ብራል ስለአለኝ ግን አላስቁትም ይላል የስመስ ባላስ በሳስፈልገ ሳስፈልገ ነው ከባንኩ የሚለቀቅልኝ ከባርለ ባንኩ የሚለቀው ጌታ ነው ሳስፈልገ ሳስፈልገ ነው ምንም ከሌለው እሱ ገባለ በፊዚካሊ እኮ ምንም የለው ግን ሳስፈልገ ሳስፈልገ ነው የሚወጣልኝ እነተም አንድ ቀስ ጀግሯት ያም ሳስፈልገው ሳስፈልገው አለ እና ከሱ በላይ አጣማናል ታዲያ ሳስፈልገው ሲብሩ ይበጣል እና ሳስፈልገ ሳስፈልገ ይለቀቅላል ደሃ አይደለም በመሰረቱ መንግራይም ነገር ደሃ አይደለም የሥራው ጌታ እግዚአብሔር አባት ነው ሀብት ደግሞ እሱ ሁሉን የሚችል አምላክ የሚብለጨልጭ ብርና ወርቅ ይሆንልሃል አይደለም የኦፊርን ወርቅ በአፈር ውስጥ የኦፊርን በጅረት ድንጋይ መካከል ትጥላለህ የወርቅ ንቃ በጅረት ድንጋይ መካከል ብትል ሁሉን የሚችል አምላክ የሚብለጨልጭ ብርና ወርቅ ይሆንልሃል አየህ ጌጥህ ይሆንልሃል ውበትህ ይሆንልሃል ተጠሪህ ይሆንልሃል በምትሄድበት ሞገስህ ይሆንልሃል እንዴ እግዚአብሔር ይሄ ከሆነልህ ታዲያ አንተን የሚያርሰው አለ እንዴ ምንድን ነው እግዚአብሔር ይርዳ ከዛ በሉ ጠጡ ሁሉም አተረፉ ይላል 12 መሶብ ተነሳ ይከርማ 12 ቁርስራሽ 12 መሶብ ያውም እነኚህ ሰዎች ህፃናትና ሴቶች ሳይቆጠሩ ነው 5000 የሚለው አንድ ሰው ሲናገር ሰምቻለሁ 15000 ሰው ቀደማ ነው የሚለው ገባ እስራኤል ደግሞ ጎበዝ ነው በመውለድ ምክንያቱም ዘራችን ትንሽ ነው ብሎ ስለሚያስቡ በጣም ነው የሚወዱት እና ሚስቶቻቸውን ይዞ ከቤተሰብ ቤተሰብ ነው ያለ እና ከአስር ሺህ ሰው በላይ ነው ብቻ ለማንኛው ግን በልቷል ተርፏል በጣም ያስደነገጠኝ ግን በተለይ ዮሐንስ ምዕራፍ 6 ቁጥር 15 ላይ ይሄ ታምር ከተደረገ በኋላ ይህ ከሆነ በኋላ ህዝቡ ሊያነክሱት እንደፈለጉ ታያላችሁ ሊያነክሱት መጡ ይላል እስራኤል በጣም ብልህ ነው በጣም ገባ ምን ማለት እንደሆነ እርሻ ማረስ ምናምን ሊያቆሙ ነው እኮ በቃ ይሄ ትንሽ ነገር ይያዝ የሚያበዛ ነው ንጉስ ተሆነ በየጊዜው ሰራም ሊጠባ ሊቀር እንደው ዮሐንስ ወንጌል ምዕራፍ 6 ስታነቡ አንድ በጣም የሚያስቀኝ ቃል አለ መጡና ይላል እሱ ተጠበቁት በቃ የሆነ ቦታ ሄዶ ይሄን ታምር ካረገ በኋላ ተጠበቁትና ጌታ ሆይ እናምንብ ዘንድ አሉት ኤልያስ ማን ሙሴ አሉት እግዚአብሔር እንደተናገረው እናውቃለን ደግሞ መና ከሰማይ ወርዶ ነበርና አንተም ምልክ ተሳየን አሉት ይሄንን እኮ ካዩ በኋላ ነው አሁን ደግሞ ለመብላት ነው አመጣጣቸው ገባ አይደል
መናስ ይወርድኩ ሊበሉ ነው እንጃው ሌላም ታሪክ አለ ታዲያ ሌላ ታምራ ሳይየን በደፈናው አይደለም ያሉት እኮ የምግብ ጥያቄ ነው ጌታ ደሞ ለሚጠፋው ባህር መብላት ትሰራላችሁ እንጀራ አለ ዋናው ነገር እንጀራ አይደለም ተሱም ይበልጥ ነገር አለ ለዘላለም ይወት እሱንም አትሞታልና እኔን ብሉኝ አላችሁ እግዚአብሔር ይተባረክ እኔ ነኝ ህይወት እንጀራ አላችሁ አንዳንዱ ብለ ይሆን ይመስላል አንድ አማኝ ድሮ አገር ቤት ደብዳቤ ጻፋሉ ጫገር እና ድሮን እንጻፋለን እኛ መጽሐፍ ይመጣልና ለተራክቶች ይመጡልናል ነው እንደዚህ በኋላ አንዱ ምን ብሎ ይጽፋል እንግዲህ ነጭ ሁሉ ያው ዘውጫ ገስቶና እዚህ ስመጣ በነገሩ ያው ታቃለ ልዩነት አለው ነጭ ሁሉ እዛ ቆዳው ነጣ ካለ ሁሉ አመኪና የሚሰራው ሰው ይሁሉ እሱ ነው ይመስልህ እዛው አገር ቤት ሆነ አርለ ሁሉ ነገር የሚያርገው ምናምን ነው ይመስል ከዛ ምን ይላል አንደኛው ዶላር አይቼ ስለማላውቅ ሊየው ላኩልኝ ብሎ ላካረ አንተ ኮዚ ነገር ነው ከዛ ሰዎች ደግሞ በከለር ፕሪንት አርጉለትና ላኩልኝ እንዴ አይው ማለት ነው አላየው ባይቻው አላቀማለ እሱ ልክ እንደመናው እንደዚህ እንደሆነ እንደስራ ያሉት እኮ ነው ሲላ ሊበላው ነው ደሞ በብላክ መሰለ እንደ በከለር አጣሙለትና ፕሪንት አርገው በግራም በፍለፍትም በአንዳይግራ እንዳይገባው ነው ይበላው እንዴ ጌታን እንደዛ እኮ ነው የሚሉት አያ እስቲ መናው ነው አውርደም እዚህ ጋር ግን ያስደነግጠኝ አንድ ነገር ሊያነክሱት መጡ ይላል አያ ከዛ ኢየሱስም ጣፋና ወደ ተራራ ሸሸ ይላል ምን አስተዋልኩ እዚህ ጋር ይሄን ክፍል ሳጠና በአገልግሎት መሳካት ማግስ ሰው ካልተጠነቀቀ እንዴት የሚያሳስት ነገር እንደሚገጥመው አያ አንዳንዴ ይሳካል አይደል እግዚአብሔር አሁን ቆማል ወይስ ታገለግል ወይስ በእጅ ኃይል ያልፋል ወይ ፎልስ ነው በማግስቱ የሚመጣልን ኢንቪቴሽን ሁሉ ትክክል ነው ማለት አይደለም አያ አሜን በል ገደል የሚጨምር ግን ንግስና ነው ያሉት አሁን ከዚህ በላይ ከበረ ነገር ምን አለ ለእስራኤል ንግስና ህዝብ ደግሞ ከተቀበለ ማን ነው የሚከለክለው? ሊያነግሱት ካለ ፓወር ያላቸው ሰዎች ናቸው የመጡት። ኃይል በጃቸው የሆኑ ሰዎች ናቸው። ግን ሸሸ ነው የሚለው። ለምን እንደሆነ ታውቃለህ? የተጠራህበትን ዓላማ መኖር እንጂ ክብር ንግስናም አይደለም። ሸሸ። በሌላ ጊዜ ግን የሚገርመኝ ሊገሉ ሲፈልጉ የናዝሬቱ ኢየሱስ የቱ ነው ሲሉ እኔ ነኝ። እነኚህ ግን ተዋቸው ይሄዱ አለ ይላል። ለመስቀል ሞት ሲሆን የመጣው ዓላማው ለዛ ስለሆነ እሱን አልሸሸውም ይሄኛውን ይሸሸው በህይወታችሁ ዘመን ሁሉ ክብር የሚመስለው ነገር ሁሉ ለዘላችሁ አትግቡ ቆም ማን ነው ከየት ነው ይባላል ስጋ ነው ሰይጣን ነው እግዚአብሔር ነው ተብሎ መጠናት አለበት እግዚአብሔር አምላክ ይርዳል በመጽሐፍ ቅዱስ ውስጥ አንድ ጊዜ ጌታ እየተናገረ ስለ ከህጉ የምትበልጠው የትኛዋ ነች ብሎ ጠየቀ አንድ ሰው ኢየሱስ ደግሞ ምን አለው እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ኃይልህ ውደድ ሁለተኛውም ቺር የምትመስላለች ባልንጀራህ እንደራስህ ውደድ የምትል እነኚህ ናቸው ከዚህ የሚበልጥ ህግ የለም ማለት አንደኛው ሰው እዛው ጋር የነበረ ነው ቀበላልና እነኚህን ማድረግ አለ ከሚቃጠል መስዋዕት ከደህንነት መስዋዕት ይልቅ የበለጠ ነው አለ ሲል ጌታ ዞር ብሎ አይቶት በአእምሮ እንደመለሰ አይቶት አንተ ከእግዚአብሔር መንግስት የራቀ አይደለህም አለው ይላል አየህ የተናገረው እኮ የመንፈስ የሚመስል ንግግር ነው ግን ጌታ በአእምሮ እንደመለሰ አይቶ ይላል አየህ አንዳንዴ መበርበር ያስፈልጋል በአእምሮ ንግግር አለ የመንፈስ አለ የሰይጣን አለ እግዚአብሔር በሰው ልብ ደግሞ ብዙ ነው ያለው ሐሳብ ብሏል እዚህ ላይ ሌላ የሚያስተምረን ጥቂቱን ነገር እያበዛ የሚያኖር ጌታ አለ አቤት ጥቂቱን ፍኝ ያቺ እዛ ኤልያስ ጋር እንደነበረች ሲል አረ በማሰሮ የጥቂት ዘይት በማድጋ ትንሽዬ ዱቄት ነው ያለው ብላለች ግን ረሃብ ዘመስከተ 3 አመት ተኩል ሲበላ እግዚአብሔር ካለበት ይወራል ሃሌሉያ የተከተለው ጌታ ማብዛት የሚችል ማጥራት የሚችል አምላክ ህይወትን ኑሮ ሁሉንም ማብዛት የሚችል እግዚአብሔር አምላክ እየተመሰገነ ይሁን እንግዲህ ስለ ሄሮድስ አይተናል ከሄሮድስ ህይወት የተማርነው አንድ ትልቅ ነገር ዝም ብሎ ቃል ገብቶ የማይገባው ውሳኔ ይብን ከዛ በኋላ ስለ ክብሩ ሲል ያንን እንኳን ሐሳብ ማጠፍ አልፈለገም ለክብሩ ብሎ ነው እንጂ ኖ ይሄ አይሆንም እኔ የጠየቅኩሽ አንቺን ማከብርበት ነው እንጂ እዛ ሌላ ላይፍ ውስጥ እንድትገቢ አይደለም ብሎ እንኳን ለመከላከል አልፈለገም በቃ ክብሬ ቃሌን አከብራለሁ አይነብሎ
ዮሐንስን አስገድሎታል እና ዛሬ ንግግራችን ላይ መጠንቀቅ ያስፈልጋል። ቃላችንን በተቻለ መጠን መጠበቅ ጥሩ ነው። ግን ዝም ብለን ቃል ኪዳን መግባት የለብንም። መጽሐፍ ቅዱስ ምን ይላል? ስለት አትሳል ከተሳልክ ግን ፈጽመው ይላል። እና ዝም ብሎ ቸኩሎ እንዲያረጋሉ። አሁን አንዳንዴ ቸርች የሆነ ነገር ሊደረግ ነው እና ሲባል አንዳንድ ሰው እሺ ይላል በመውቀታ እኔ 5000 ሰጣለሁ ይላል። ዝም ብሎ እኮ ያለት ነው የመጣለት 5000ም እኮ የለው ይሆናል ይሄን ቤቱ ገባለ በሞራል ይሁን ነገር ብሎ በኋላ ቤሴ እንዴ ይሄን ነገር ያልኩት እኔ ነኝ ወይስ ሰው ሲል ሰማውት ብሎ ግራ ሲገባው የምታይበት ግን እንደዛ መሆን የለባችሁ። እምትሉትን በአእምሯችሁ በሉ አሜን በሉ። በቃ አስባችሁ በተረጋጋ መንፈስ እንዲያረጋሉ ላረጋው ይችላል ይሄን ነገር ወይሳችሁ ብሎ ማገናዘብ ተገቢ ነው። እግዚአብሔር አምላክ ይርዳል። እንጸልያለን። ሃሌሉያ።